akamin ta firra da wuta tin je ga dise wamna qabde firra da wuta ati atin da barti da tawto amma to korra la masa de naga fatte jirta kam to firra da wuta na je techu annara do bena argata de garoi anwana nakata na firra da wulles ndoksa sittani ruan le sittini musin je ne mate sittani ma zakon qaban ani ajjo firra da wu fichal digen se ra qabate na rafa gachu de dechu እና በትራላ እሺ ተቀሹ ተከመይ ታመለ እሺ ፍክር ቢዚ ተከቱ ሰባ ሰባቃቸው በትራላ አትመ ማራተ ማጎታ ጋድሰ ረብጀ ይያቲ አልሰላት መጋድሰ ፍረሰላት መ ወለይ ሰይጣን ጉዳቱ መታከም ከነረጅራ አከመተ ያደ መ ወይ በትራላ ነመጉቦ ያደ ነመጅራ ተጉቦ ያደ ቆይ እንደምት ከሰኑ አንብቻ ማኑ ይጎስ ካርካረ ሳንጋ እንተለ አነሱ ስራደዋ ዮን ዋስት በለሰ ኮቱት ነትማ አሸዋር ክፉኔ ዳው ተታፊ ወዶስ ተተከኛ ከምጅርተን ነጋ ከሰኔ ነጋ ገለተረቢ ሆነጋ ኩዳ እስንሌ በከጅርተን ተነጋ ናፍታዳ ኢጋ ዳው ተታፊ ወዶ ተተከኛ ንጋዱበቹ ፈይቹል አኒ ሚዲያ ረት ናግርሲሱ ካሜራ ደቅኔ ናግርሲሱ የተዋባዬ ዋባዬ ዋን አጅን አናረትራዎች አዩሉ ኦክሳንጅራ ማለ ወጀተኒ ዱጋረቢ ዋን ድቀትንስ ተይ ዋን ጉዳትንስ ተይ አናፊ አጅን ባይ ወርልት ቡኔ ቱሬ የሮሰነሞ አናነደይ ቱሬጁ አጅኔቹ ኦንመን ኦፍ ሴፍ ገሩ እሳዩ የኙ ዳፍ የደሰነ ጫልቱ ዳፍ የደቹ ጫልቱና መጋሪዳ ሙማሂም በክቱ ምስኪና ገሩ ዋን በዳነ ማፍ ጎጁልህ እንጃለቱ ገሩ ገረ ዋን ዱጋቲን ባይ ምስኪና ጫልቱኒ እሺ ላለተን ሰበብ ሽቲፍ ኡስ የደቲፍ ኦንመን ጨሊ ሴፊ አመገሩም ነኮቲን ኦልቴ ጅራ ዋን መውንዳንቴ አኔ በቀመነን ከነከሰት ሲጀመር መና አብዲ ከሰን ጅራመለ መና አጂ ከሰን ጅሩ ገቲቴ ዋን ነዶፍ ለህን ቀቡ ካናፉ ማይን ናፍከላ ህንጅሩ ጫልቱን ጋርብ ዋን ጥቃትን ለቴ ዋን ጉዳትን ለቴ አከበለት ትያታቲ ነጭና ጅርቲ እቹ ዳዋን ኑንዳኑ ዩዋ ባይቲ ነገር ጋራ ቱርቴዩ ገራ አጂቲን ለቴ ገራ አብዲቲን ለቴ ዋ ባየ ነጭና ጣበት ጅርቲ ጫልቱኒ አውልፋቱ ገሮ አጂን ነማምትዱስም ሳቱ እቹ እኔ ነመሰረ ዳይቹ ለሰረ ዳመለ ነማምትዱ ጋርብ እንዴ ነመ ባይ ባይ ነመ ከባዲ ዳይ ነመ ሂንደዳም ነገሩ አከነት ረምበከሙ ነመ እሰበይ ኮቱ ሰበይ ከመለይ ዱጋርብ ነማቱዳ ነመድ ነማፊ ከበጀ ሂንቀምኔ ከነራ ለሙድ በርቲ ዳፍሌ ከበጀ ነመቀቦሚቲ ዱጋርብ ያና ከመተከው ጅንጅራቱ ገሩ ረብን ብቻ አይበኳኒ አኒ ገሩ ሳንጅዱ ሴኑ ፈዴ ሶንታኔ ገሩ አከነመቱ ነትንቶሉ ነመጋሪ ሚቲኒ እጋዳው ተታፈዩ ደሳከኛ ኒ ጠሎ ተክየ ነመ አከነ አርጊን በኳን ኢራ ከናት ለአርጊን በኩንዲ ማል ኢሪድ በርቲረቲ አርከ ካሲያ ከነት ነመቱሙ እንቶል አከ ቀባም ነመቱሙ ለነም ኒ ነመቱሙ ለ ነመነ መጃለት የቹ ነመነ ከበጀ ቀቡዶ ነም ተኮተኮ ይቹ ካንሳገሩ አድ ሲጀመር ማሊፍ ነዳ አንዱስም ሳትዩ እንገደዱ ጋራቢነና ቢስነን አከመለ ነጠ ገሩ አኒ ማሊፍ ነዳ አንድ ጋፊንክ ይያክ ባይና ራጅራኒ ሁንዳፉ ዳውት ታፊ ወደስ ተከኛ እኒ ነማምቲ ባይ ባይ ባይና ማርሳ ወንዳፉ ገብራኒ ካሜራን ለሂንጅራ ቱሬዩ ቪዲዮን ሱን እሶጅሩ ገዲሱ ሂፈኔ ነምኒ ነጃለ ተሶጅሩ ነምኒ ጠላን ከየነ መባዩ ነመነት ገመዱት ጅራገት ተይፍ ሰበብ ሰናቲፈን ገዲሱ ዲሴ መለ ካሜራን ጅራ ቱሬዩ ግዜን ነጠው እቹል ለናብስኒ ሉጋረብ ሁንዳፉ ገሩ አማኒ ኒያ ተዋከስ መታተውቲ ጫልቱ አሜተን አኒ አባ ወራኬ ነራድ ኦይተሞ ነራሂን ኦብቱ የደን ጋፈዳኒ ጋዳው ተታፊ ወደተ ተገኛ ዋን ሽንጀቱ ወልማንዳውና አንገዱ መሰገንታ ከኛ ነወርዶ ፈናፈረኩት ጋድሰ ማና ሲምበርባዴዩ ማደበርባና ነጉማ ኪናጉማና ሲበርባዴ ነጉማና ሲበርባዴ ንካም ጆንተ ይረፍተ ዳባቻሽ ነው ማን ፈጥረ ዋን ጋፊነት እየተኮል ሜስ ጋፈዳፈኒ ማለጋ ፈተነ ጋፈድ ጀቹን አኒ ቆያም ፈከኛ ፈጁ ነምንቱ ነመርኩ ተኩን ማሊ ጀቹን ነመጣውን ጋሪዳ ነመጣውን ጋሪዳ ማን ጀቹ ከትናንገ ጀቹን አከሩ ማለፋ ካሲ ነምተኩ ኡጀቲ ቱሙኒ ጋሪዳ ስትፈካታ ነምኒ ነምቱ ሱን ነመጋሪዳ ስትፈካታ ጀቹ ባሊ ነማ ማራታ ደማው ነማ ፈያቀው ከነመቱ አወልን አባሱ ነው ነመ ፈያቀው የደፋገሩ ነመ መራተ ነው ነመ ፈያቀው ለፋኬ ከነመ ደውጆች ወል ባደስት ነው ስሬ ምትን ጀዳ ከነመ ልርኩቱን ነው ልርኩቱ ስሬ ምት ምትለ ኦል ማን ነመ ስርኩቱም ቆይ ሲንጋ ፈዳፈን ለከያል መጋፊነት ተይተ ነው ወን ተኮተኮ አከረመት ይሆነል ላሉ ጋፊ ወን ማለት ተይተ ኮም ሲጋ ፈዳፈኒ ቶለሽ ለመታሞቹ አመ ነ እሽ ነምጭ ኢራ
አዳው ራሂን ቀባ እህ ነመሰኒ ፍሞ አዳው ራሳ ምቲ ነማ አዳው ራሂን አባው ራሂን ቀምኔ ቶክ እህ በበርቲ ይረቴ ዱበርቲ ተኮሬ ጋሪስ ተፈካላሲ ለክ ጋሬንቲ ነማ ከዚህ ሰነማ ተውቀረን ጋሪን ወጣነ ተያከሳን ጫብሰከ ጫብሱና እናፋፍ ነማ ከዚህ ዲው ጋረብ አታ ከምጎቾ ፈታሬ አናከ ቆጥቶ ኦቶነ ጡቀይ ተቶ ከተነ ጡቀይ ነዳው ምት ያቶ ኦቶ ጃሳ ቆጥ እና ዳይለ ታኮንቆ አይዮ ጃርቲ ሳምት ተቶ ነዳይ አከሳን ጫብሴ ፍዱ ደረካ ኦፊ ጃርቲ ኦሶ ቀቡ ጃርቲ ካን ሳንታኔ ፍሞ ለፍማከ ግዜ ዳው ማል ተመየ ሰረ ምት ጋራ ኦቶና ምነዳ ያከስ አርከሳን ጫብሳ አናን አንስ ካን መንጀዳ ማሊፍ ነጋ ፈተ ተገሩ ጋበከ ጋፊ ካናካና ሲጋፈዴ ፍዋን መስሱማ ላለቱ ፋን ሲጋፈዴ ሲላለታቸው ከማልያቸው የቹው ጋን ማጂ አጂ ወጅ ወልቀበታ ካናፋን ሲጋፈዴ ማጂ ስረደ በሞ አጂ ስደይሞ እስቤ ጫልቷ ነገር ዱጋረቢያን ጋን ማቲ ታቴ ፈን አትመዋን ታቴ ፈን ማለ ከነ ወንዳዩ ከነን ጫልሴ አከክ በከክየት ነምነ ብራሶቴ ዋና ካናካና እንጫሉ ዱጋረቢ ከንጉያ ሰና ከንጉያ ተኮስጣ የሰና አዲስ ሱማቱ ባለሳ ቀብ አጅት ማይ መራከ ለማፋደብ እስርኩን ከናፉማ ማን ለማፋደብ እስርኩተሞ እንዴ ንጉያ ለማነርኩን እንቀባ እስሩማ ያዱ ማባኒ ጥቁማ ፋና ማን መተኩል ዋን ድበቹን ከዋን ሰላለን ካነደው ፋኒ ማሊፍ ቆያን እንዴ ንጉያ ሰና ሲት መራከ አዲስ ሱማቱ ባለሳ ቀብ ባለሳ ከቲፍ ዳም ተጉያ ሰ አማ ቆያን ባለሳ ምትክየማይ ባለሳ ከአብዲ አረብስታ አብዲ ዋን ንስ ጎርሱን አገሱ ጎርሰ ነማፍጠቱ ከናፍስጠ ቱል አማ ወርባዲ አንዩኒ አብዲ አረብሴ ቆይኒ ማርቱ ሰናቀይ ቆይ ተመታይዩ ሞለ ዳው እንደደው ቆመ አማ ወርባዲ ወሰይ እናፍስተ ጋ ጎርሰ ፍጠቱ ድደ እንጂ ዝነ ጎርሰ አን አጅቶ አና ጎርሰ ማላ አጅ ንንገፋ ከምት ይወስ ጎርሰ ታዳ ነማ ከነካ አጅቶ ቆቱ ነማ ጎርሰ አጅ ንበይ ነማ ምትድርሱም ሳትዩ ነማ ምትሱም እንደንደው ነማ ምት ማይንረ ማን እንዴ ሲጀምር ማልጎርሰ በካና ነገርሶ ኦፊሳት ዩ ጎርፍ እንዴ ማንጋፋ ከቲ ወንስ እንዴ ዳጋው ፍቀብደ አማ ብርባዴ አንገፋ አማ ብርባዴ ታውልሌ ታውባትስ እኔ ነገርሱ እንደንዳ ወንስ ሄረ ቀባት ነማ ሄረ ቀቦት እኔ ነገርሱ ደንዳ አንገፋ ምቲና ቁጥሱ ዩቶ ተይቹ ጋሮሙ ሄረ ሂንቀቡ ካይኑ ጋሮም ማንዱርሱም ሳቱ ዋና ካናልበቹ ፈምት አከምት ሄረን ቀቡ ጋዲሰ ከሰም በባይን ይረደደር ቢተጀር ተብያ ጃርሰኮት መከናካነ የቻኔ ይርት እና ሻጅነ መስሄረ ቀቡ ነሞ በቃ ዋንታን ነሞ ሂንጎሬ ሶቴ አከምት ሰራን ቀምነ ሲንጂ አከምት ሰራ ቀባጭ አከክየት ሲራን ቀቡ አንጋፋ ከይተዋንኒ ሲንጂ ኤቶለ የቾኒ ቀብደ ኦን ሲራ ቀባተን ካቶለ ይዳ ሰራ ቀባ ሰራ ማልአበ እስኪ ሰራ ማልአበ ሜ አመሻ ተውረኩን ቀባን አከበር ባድጂ እጀቹ ደንዴ ሰገሩ አማ ሲጀመር ከንዱበቹ ፊምት ካን ናፉን ድረት ለማፋብ ጀራፍ ሲቴቤ ካድብ ጋዲሰ ናፍስት ወለሉ እሺ አታው ገሩ አኔ አምድርስም ሳቱ ከነደበቹ ምትያን ዋተኩ ካን ስቲ ሙጀለ ሙለ ስቲ ሙፈዱት ይራን አማኒ አባወራኬ ነራዶ ወተሞ ሂን ኦውቱ ላንጋፊንኮ ማርስ ጎደሞ ማርስ ጎደ በቃ አከነ ነት እንኳን ምትያር ካነጥቁ ምትያቹ አከነ ገለገለ አከነ ላሉ ፈዱን ካናምቦል ቶል ሶማት በለሳ ቀባ ቶ በለሳ ቀባቹ ባተን ነው ከረገለ ሲላ ማላ ድርስም ሳቱ ባነ ካነደዋን ቆያኒ አወራ ሳቲ ሞ ማልጀድ ወይ ወው ሞ ሳቲ ሞ አቲ ከተሱ ሳቲ በለስቴ በገሲጠይ ቶል አና አኒ ማጂ ነጣው ካነን ዱአመለ ማፍናዳን ኦፍራዳው ወጋደን ሰፍራዳው ታፍራዳው አ ለክ ዱራኒ ከበጃን ገሩ ስትመቻች ስትማንጅራን ሲገላምቲ ከበጃን አከነራዶው ተባባ ወራከት ምቲ ለክ እስም ጮ ከነገረል ተይላልን የቹን እንደንደ ሰሲፍ ሰርም አን እንጀ ዴራኒ ጀዴራኒ ለማፋስን ጥቆ ዋንን ሲንጀ ጠጋይ እንዴ አረጥም ቱም ቦርካን ራፈቱ ምቲ ማልከነ በከማልከነ ስሙ በይቱ ማከርና እንጀ ተጫልቱ ማል ራፈታ ቶል እንቤ ታመለሰ ነው ሞቤክቱ ቶል አንተስ ማጫለታ ተመጋድሰም አትስ ዱብ ዳጋው ደደብዴታ ምትም ዱብ ከነ ደጋው ሜጫልቱ ዋንቱ ኮነ ረቀቀው ባቴዳ ጋሩ ዋንቱ ሱን ረደደብ የነረት ቀቀበታና ከመተጫልሳን ቶል አን ያሪላ ነ አልከኒ ጉያ ከነና ማትነዳስ ዱርሱም ሳት ይምበለሴን ካቲ ወዲያ ኢማታቴ በለስታ ወፍሳን ዳን ወፍሳዱ ኢስ ዮጂ አንን ኢስቲ ኢስ ካቲ ቀጫልቱ መለከቸን ሴኔቲ ዋንኬ ሰንበለሴን ምበለሲኔ እንበለስ ነገር ዋን ታብዲ ከምበለሰ ጅርቱ ጣጋ ማሰጥ ማርቱ ስትጣጋ ማርቱ ሰደልጄስ ቶል ጓደኛ ሳምት ያከምት ማርቱ ሰደል አሁን ጓደኛ ምት ጓደኛ አባሳ አሳቶ ተይማል አን ማለነቀ ያን ብርሱም ሳቱ ዩአን ከነት ድበቹ ቀቦቴስ ኦ አብዲ ተይመለ አብዲን አላት ማርቱ ሰደልጄስ
yero samito yero abdimi ta jitmo daga ma kanafu ni sigorsa adin age su kanafu yodde sirokuta kanafu si hada urakon qawu yecha yirta sa da sinje chanjiro wanni sinje dage sinje char ani chaltu jaltes libite sitimanjira onara uwite nerado u bana anu akanna furado bunnatu beka ademo irreda ma reban na marati kanar rebuani benzila nu fago da badde benzina ne safitu nan da benzila eye ateme mago ta marate ta wolle marate ati zamona kan ani amstanan borustanan namni garak iyan yo si dokku marake ni sigesi nam si dokku bayra ani jantu fayya benzila rafaga du gadise fayya kaba wana kase rafaga du sinjenera da ga dubbe ga akane akam faga du nago nagochu kan dinde sanoron istanka ሁን ነን ኢስታንካን ጋር ጋር እንዴት ነው እንዴት ነው ከመን ጃባን ስትቃነስ ዋን መንታ ነነበት ማይክሮዎች አፍደምቱ እንዴ ስም መበለ ሰራውላ ስትባለ ሰራውላ አንተ ሰማን ስፕሪቱ ዮ ስጎርተን ፍደቱ ገና ነመቱ ፈተ ገረገልተ ድርሱም ሳቱ ዮ እን ካን እንት ደማጁ ሳፈየን አብድረቲ ደረበሙስ እንደንዳ ምኞ ሰነረለ ደረበሙ እንደንዳ አከበርባሬ ተውረንዳ ነገርቻን ሳንራ አጎሩ አነገሩ ምት ይነጥቁ አከለ ተገለገለ ከነላሉ ኢንፌዱ ለና ስፕረት በቃ እንደ ማስተራይ ነው ዋንስላሉ ፍንቀቡስ እንጀራ አቱም ትስራይ እንዴ ትላል አን እስራው በቃ እንደውም እስራው መነጥቁ ማለት ነጥቁ አንድርሱም ሳቱ እንስ ማለት ተሰገልቼ ወለ አከማል ተሰገልቼ ቶለ አይ መነሳት ለሰ ነው ካናበዳ እሰትልህ እንደበቱ አከነትልህ እንደበቱ ፈሏል አብዲ ዲዴ ዲምበረ ደርበነ ጥቃታናል ማኑ በከዋና ጎል አከማው ደሜ በቃ ስትሜ ይላበል አጂ ጥቅረ በከ ቶለማ አሃ እንዴ ግዘነቱ ቃል እኔ አናነትን አጋማዎች ለማልችሁ ጀቀዳማ እኔ አንገፋ ከቴው አንበርባሪ ሳጎድ ቶል ቆድርሱም ሳትዋን ሚያኒ ኩያ ሳምት ሚያን እኔ ከናሙሲ ከናሙሲ ነምም ያከለመት ነው ነመደውልቱ ጅራሜ አከቀማም ነምም ነው ነምም ነመደውልቹ አጂም ለፋ ከኤምት ከንስደይ ቶል አማ ብርባሪው አከስቴ ታዳኒ አካርት ዝም ጀለት መዋን ማርገ ነመቱ ማረይ ማልችሁ ኢላስ ተካና ማረይ መዋን ማርገ ነመት ደርባ አሃ እቶን ዱዮ ሳሰልትቶ እንደ ማል ለደግ ሳው ወደ ወደ ተጋ አሃ ከናፉ ሰሞ አንቺን ሶዱ የዱ የቻለ ከናፉ አንን አንናፍጥ አደረ ያት ይጋ አት ጥቆቅ አንን ፈጣን አንጋፈ ኮደብ እዳ ይሮጀት አንዴ ታራን ጀላ በደን ዱአረን ናን ከበጃ ከበጃ ሳቤ ኩባናን ንዩሴን ጫርቷማን እንዳፉ የቹ ዋባይ ዋንባይ ዋንደ ደርባውልት ወቻጅር ሲገላጅራምቲ አነ ከነስ ዋማይ ዋማጅ ዋማኒ ድርሱም ሳቱ ከነስ ዋሜ አኒ አጆፍራን ዋ ማሊ ማሊ ፍሶንታኔ አኒ ነራዶቢ በቃ አፋን በይቱ እትዱበጡ ስንጀደ መለ አን ዋብራምቲ አኒ ትሜራ ዮደንዴ ሶፍራ ዶበት ካላስ ጎሽ በቃ ከነም በርባዳ እርጋስ ስራህን ኦቡ አከም ቦታ ፍራ ዶው ይተመ አኑ በት አከነ ፍራ ዶው ነኮ ቀውኪች አከምንት በክ ተመ ሜናይም እንዴ እሺ ማልጎሩና ያስብረት ነራ ዶው እስከ ስንጀል ልገድ ዲያና ከንጎሩናም በከ ስንጀል በማልጎቹ ስትይ አከም ቦታ ስንጀቻ ኦ አከነ ጎሬ ተናከነ ጎሬ ጀደ ስትይመ እነ ተምረ ማልጎቹ ለወጣ ማራቱ ጫልቷ አማና አነ ምን አናረፍቱ ሱማን ተፈቀዱ ካናት ናረፍቱ ማን ተፈቀዱን አዲቶ ኦፍቴዩ እናው ትሬያን ድርሱም ሳትዩ አዲነደውም ተከብር ባዲቶ ነው ጎቴ እማነት ስትልና ጋሮ እንዲ ጥራቴ አከምት ዱበርቲ አከምት አልካንቱ ቀዱ ፈልስ ጀመሩ ድርሱም ሳትዩ ሲበለሰ ሲንደግዘም ቀደደበ ስትማ አማ በርባሪ ሆነን በለሰ ማልቱ ስነቀይ ወለ እንዴ አኒ ማሊ ሳትያን ቶለ በቃ ፍራደው ኡነ ያቀበ ተፍራደው በቃ ፍራንደዋን ከነን በርባዳን ጋሮ ከተ ፍራደው ተነትም አከረ ፍራደው አነቱ በከ ድርሱም ሳትዩ አከን አኑ በከ ንጋፈሰና ነቱ በለሰ ዲፋማና እንጀላይኑ ሰዓት ሰነተችሉ በቃ አከምን ተፍራደው ታንቲ እንጀ ጋድሰ ወም ለቀብደ ፍራደው ወታቲ አትነ ድበርቲ ዳ ጫንቱ አመተኮረ ለማሰደ ነጋፈተ ጅርታ ከምተ ፍራደው ታና እንጀ ተችሉ አንነራደው በነር ገነ ድዴ ገሮይ አንዋን ነካታ ነው ፍራደው ሁለስ ንቅሷን ስተኒ ብራን ለስተኒ ሙስ እንጀለ ይመተ ስተኒ ማዘኩን ቀባ አኒ አጆ ፍራደው ወፈቻለ ድገኒ ሲረቀበቴ ነራፈጋቹ ድዴችሉ አኑ በትራላ እሺ ተቀሹ ተከመይ ተመለይ እሺ ፍክሪቪቲ ተከቱ ሰባ ሰባቃቸው በትራላ አትሜ ማራተው ማጎ ተጋድሰ ረምጀ ኢዲያቲ አንሰላት ሜጋድሰ ፍረ ሰላት ሜ ወለይ ሰይጣን ጉዳቱ መታከን ከነረጅራ አከመቴ ያደም ወይ በትራላ ነመጉቦ ያደ ነመጅራ ተጉቦ ያደ ቆንዶም ትከሰኑ አንብቻ ማኑ ጎይስ ካርካራ ሳንገ እንቶለ አነሱ ስራቀዋ ዮን ዋስት በለሰ ኮቱ ተነትማ ማለ ወይ ብትሮላችሁ መንት ዳባት ማራቱ ዳንጎታቲ ስላፍ ነራደው በእና እንገድ ዲያን ማንንኩቹ ቀበረን ቶል ማንለት ምርቴሱ ደምቱ ስንንዱምቱ ጋዲሰ ዱጋ አንንቀለ ደስሰ አይዱር ዱረና ዱጋ የሮሰ አሶፍ ንንቀለ ደስሰ አቲ ዋንከነ ዱጋ ዳንጎታ
አጅ ቀርቀረ ሳንገይ ቡከየ ሳንደርብም ጋር ተከተተ ዮን ዋን ተከተተ ባለሰ ቆጥቶ ይነት ማል እንደ አማ ወከስና እንደ ተደምተ ቦርሙ ዋምብራቱ ማማ ጋዲስ አንስት ሜራ አነስራዶ ወሲንጀል አጅ ዮ ገረገለ ሲላል ቆጥቶ ተነተ ይማል አነስራዶ ስት ሜራ ጋዲስ ቢትሮ ዳፍ ዋን ከነብራ እንጋይ ረቢ ጀይት ጋዲስ ተነራፈ ፋዋን ከነናን ሶዳዳ ተራፈጋዶ አንናራ ኡናስ ጀመር ማልጎቹን ትጎዴ ማል አነ ከነትን ቀቀም ነ ማለ ነመነት ቀቀም አንድ ተቀቀበ ይሞን ኦፍረት ይፋ ካኑ በቃ ዴ ፎ ወድኩ ነው ከየኩን ተምለት ካኑ መሳኔ ቆ እጋዳ ወተታፊ ወድሮት ተከኛ አኩመ አገርተን ይክኑ ስራን ጠዋ ረኩም ቀቡ የቴ አኒ ስራን ጠዋ ያን የቴ ጅርቲ ጋና ራውዱ ቤት ጋሪዳ አን ለ ንበዱ ነራዱ ቢናና ነምነን ቀቀቡ ባና ነመጥቁልህን ፈዶ ነም ነገሩ ነጥቁናን ለ አመሰን አመስታናን ለ ነመሰነሙ ሂንዲሱ እቹድ ዱጎማ አኒ አጂን ሪያኮት ይምቲ አንሰካበጁን ድርቀመኮት ይገሩሞ እኔ አከምት ነጥቋን ድድ ስምሳቱዩ ሆል አለ ሴራቲን አከናከና ጋዲስ ሮናንጂ ለቶለ አተውረኮን ቀቦፍ ፌዲኮቴ ነንይሳው ፌዲኮቶ ባትነን ይሰራምቲ ገሩሞ አና አካረት ዋና ኦፊስን ቀቦ አመለታናንሙ ምት ያርከነጥቆ ልጀልና ነላለን ጓረቢያ ነኝ እንዲሱን አመስታናን እቹድ ጋሩሞ ነጥቁባና አኔ ከበጁማን አኩመዱዋን ሰከበጁን አመሰለይ ሰከበጃ ደውተታፊው ደስተገኛ እጋ አኩማ ገርተኒ ቪዲዮና ራከነፈካታ ነጋና ቱራ ቻው